ጠናስጥልኝ ተመልካቾቼ ዛሬ ጀላችሁ ቀረብኩት ምርጥ የሱፍትፍት አሰራር ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን ፍትፍቱን ለማዘጋጀት የሚያስፈልገን የተቀቀለ ሱፍ እንጀራ ሽንኩርት ቃሪያ ቲማቲም ኪውካምበር ነጭ ሽንኩርት ሎሚና ጨው ናቸው በመጀመሪያ ሱፉን ነው ማዘጋጀው በመፈጨበት እቃ ላይ 7 የሾርባ ማንኪያ የተቀቀለ ሱፍ ካደረኩ በኋላ እቃው እስኪሞላ ድረስ ውሃ አድርጌ ነው የፈጨሁት ሱፉ ከተፈጨ በኋላ እንደዚህ ነጭ ሆኖ ወደ ክሬምነት ተቀይሯል ወይም ወፍራም ወተት ነው የሚመስለው አሁን ደግሞ በቂ ነው የምለውን ጨው አስገባና አዋህዳቸዋለሁ ከዛም የነጭ ሽንኩርቱን ዱቄት አስገባለሁ በዱቄቱ ፋንታ ፍረሹንም ነጭ ሽንኩርት መጠቀም እንችላለን የነጭ ሽንኩርቱን ዱቄት ከሱፉ ውሃ ጋር በደንብ ካዋሃድኩ በኋላ ሽንኩርቱንና ቃሪያውን አስገባለሁ ከዛም ቲማቲሙን ኪውካምበሩን አስገባና አዋህዳቸዋለሁ ሎሚውን ግማሹን እየተጠቀምኩት እንዳስፈላጊነቱ መጨመር እንችላለን ሁሉንም አስገብተን እንደዚህ በደንብ ካቀላቀልናቸው በኋላ ሰፋና ጎርጎዳ ያለ ቃን ወስድና ያዘጋጀነውን እንጀራ እናደርግበታለን እንጀራውን ካስቀመጥን በኋላ የፍትፍቱን ውሃ ከላዩ ላይ እናደርግበታለን ከዛ የተወሰነ ደቂቃ እንቆይና እያገላበጥን እንፈተፍተዋለን እሄን ይመስላል ምርጥ የሱፍትፍት አሰራር እንደወደዳችሁ ትርግጠኛ ነኝ አስተያየት ጥያቄ ካላችሁ ቀበላለሁ አመሰግናለሁ ደህና ሁኑ